እንደምን ቆያችሁኝ ተመልካቾቼ ለምለም ነኝ እንደተለመደው ዛሬ በአዲስ ስራ ተመልሻለሁ ዛሬ ይዤላችሁ የመጣሁት አሳን በታሂኒ ሶስ እንዴት አድርገን እንደምንሰራ ነው እንደምትወዱ ተስፋ አደርጋለሁ ለቻናል ላይ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ለነባሮቹ ደግሞ እንኳን በሰላም ለመስቀል በዓል አደረሳችሁ ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች ሁሉ እዚህ ላይ አዘጋጅቻለሁ እና ማንኛውንም አሳ መጠቀም ትችላላችሁ እኔ ግን የምጠቀመው ቴላፒያን ነው እና እዚህ ጋር ደግሞ የሰሊጥ ፔስት አዘጋጅቻለሁ ዘይት ኦሊቭ ኦይል ማለት ነው የብርቱካን ጭማቂ የሎሚ ጭማቂ ሽንኩርት ፓርስሊን እና ነጭ ሽንኩርት አዘጋጅቻለሁ እዚህ ጋር ደግሞ አሳውን በደንብ አድርጌ አጥቤ በሎሚ አድርቄዋለሁ አሁን እሱን ደግሞ አሳውን ሲዝን ለማድረግ ኦሊቭ ኦይል ፓርስሊን አንድ ሎሚ ጭማቂ የሚሆን ፓፕሪካ ቁንደ በርበሬ የነጭ ሽንኩርት ፓውደር ከሙን እናንተ ባላችሁ በቤት ውስጥ ያላችሁ በመትወዱት ቅመም መጠቀም ትችላላችሁ እዚህ ጋርም ደግሞ ጨው አድርጌ ነበር እንዴት እንደሆነ እንጃ ካሜራው ላይ አልወጣልኝም ከዛ እሱን አንድ ላይ ደባልቃችሁ አሳው ውስጥ ጨምራላችሁ ከዛ ያገላበጠን በደንብ አድርገን ራብ እናደርገዋለን ይቅርታ እቃዋን ሶኛል ተለቅ ያለ እቃ መጠቀም ነበረብኝ ብቻ ግን anyway በደንብ አድርጋችሁ ያገላበጣችሁ ካሸነው በኋላ ያው መጋገሪያ ላይ እናደርገውና ያው አንድ መጋገሪያ ይበቃኝም ማሳው በርከት ያለ ስለሆነ ሁለት ነው የምጠቀመው ከዛም ኦቨን 350 ለ20 ወይም ደግሞ ለ25 ደቂቃ ያህል እንጋግረዋለን እሱን ደግሞ ሊያባላ የሚችል ሶስ ለመስራት እዚህ ጋር ሽንኩርት መክተፍ ጀምራለሁ ሽንኩርቱ ደግሞ መከተፍ ያለበት ሽሪምሪ ነው እና እዚህ ጋር ሽንኩርቱን እየከተፍኩኝ ደግሞ በጎን ዘይት እጥጃለሁ የጋለ ዘይት ውስጥ መጥበስ ስላለብኝ ማለት ነው ያው እንደምታዩት ዘይቱ ግሏል እና ጨምርና ሽንኩርቱን በደንብ አድርጌ ጠብሰዋለሁ ብዙ ጊዜ ይሄንን የአሳ አሰራር ሊባኒዞች ናቸው የሚጠቀሙት እና ቆንጆ አድርገውት ነው የሚሰሩትና በጣም ነው የሚያጣፍጠው በዛ ላይ ደግሞ የሰሊጥ ፔስት ለሰውነታችን ብዙ ጠቃሚ ነገሮች አሉት ስለዚህ እንደዚህ አድርጋችሁ ብትመገቡ ቆንጆ ነው ትንሽ ጨው ጨምራለሁ እዚህ ጋር ሽንኩርቱን እንዲያበስለው ማለት ነው እና ሽንኩርቱ እንደዚህ ቆንጆ ነው ከበሰለ ደግሞ በኋላ ነጭ ሽንኩርት አንድ ሾርባ ማንኪያ የሚሆን ነጭ ሽንኩርት ጨምራለሁ ከዛ በደንብ መጠበስ ነው ያለበት ሽንኩርቱ ያው እንደምታዩት ወርቃማ ከለር እያመጣ ነው ያለው እየቀላን ይመጣ በቃ እንደዚህ እንዲሆን ነው የምንፈልገው እዚህ ጋር ደግሞ ያው የሰሊጥ ፔስት ግማሽ ኩባያ የሚሆን በብርቱካን ጭማቂ በጠብጠዋለሁ ልክ እንደ ሽሮ እንደመስራት ያህል ነው ያው ሽሮ በጥብጠን አንዳንዴ እንደምንጨምረው ያህል ይሄንንም ቀጠና አድርገን በጠብጠውና ያው ሲበስል መውፈሩ ስለማይቀር መውፈር የለበትም ስትበጠብጡት ቀጠና ታረጉትና ከዛ ያው ሽንኩርቱ ሲጨምሩ ኮፈረባችሁ ትንሽ ኦሬንጅ ጁስ በላዩ ላይ ወይ ደግሞ ውሃ መጨመር ትችላላችሁ ያው እንዳያችሁት ደግሞ እዚህ ጋር ቀጠና አድርጌ ነው የበጠበጥኩት በጣም ወፍራም አይደለም ከዛ አሁን የበጠበጥኩትን የሰሊጥ ፔስት እዚህ ላይ ጨምራለሁ እጃችሁ ሳይቆም ቶሎ ማማሰል ይኖርባችኋል እና የሞቀ ሲመጣ እየወፈረ ነው የሚመጣው ያው እንደምታዩት እየወፈረ ነው ትንሽ ስለወፈረብኝ ቆይ ትንሽ ውሃ ጨምርበታለሁ
ያው እንዳልኳችሁ ውሃም ወይም ደግሞ የኦሬንጅ የብርቱካን ጭማቂ መጨመር ትችላላችሁ። ደግሞ ብርቱካኑ ትንሽ ጣፋጭ ስለሆነ እሱን ባላንስ ለማድረግ አንድ ወይም ደግሞ ግማሽ ሎሚ መጨመር ይኖርባችኋል። ከዛም ደግሞ ጨውን ቀምሳችሁ ጨው ካስፈለገ እሱንም መጨመር ይኖርባችኋል ትንሽ ጣፈጥ ስለሚል እና ጨውና ሎሚ በደንብ አድርጎ ባላንስ ያደርገዋል እሱን እስካስተካከላችሁት። ከዛ ደግሞ ከሙን ለከለር የሚሆን ደግሞ ፓፕሪካ ጨምራለሁ። ልክ እንደ ሽሮ እንዴት ነው ሽሮ ሲበስል አይደለ ከላይ ዘይት የሚያወጣው፣ ይሄም ደግሞ እንደዛው አንድ 10 ደቂቃ ሲንተከተክ ከላይ ቅባት ማውጣት ይጀምራል። ቅባት ማውጣት ሲጀምር ማለት ያው ደረሰ ማለት ነው። እዚህ ጋር እንደምታዩት ወፍሮ ከላይ ትንሽ ዘይት ማውጣት ጀምሯል። ያ ማለት ደግሞ ደርሷል ማለት ነው። ስለዚህ ያው በስተመጨረሻ እንትኑን አደርግበታለሁ ፓርስሊኑን። ከዛም ደግሞ አሁን ወደ ኦቭን ሄድና ቀድም ያስገባውትን ቴላፒያ አወጣለሁኝ። እንደውላችሁ በሁለት የተለያየ መጋገሪያ ስለሆነ የጋገርኩት ያው በደንብ ቆንጆ ሆኖ በስሏል። በጣም ብዙ ካቆያችሁት ጥሩ አይመጣም፣ በጣም ይደርቅባችኋል። ከስርም እንደምታዩት ጁሲ ነው። አሁን እንደዚህ አይነቱን አብራችሁ ከሩዝ ጋር ወይ ደግሞ ግሪል የሆነ ቬጂቴብል ወይ ከሰላጣ ጋር መመገብ እንችላለን። ከስር ያለው ደግሞ መረቅ አትድፉት። አሳውን ሰርቭ ስታደርጉ ላዩ ላይ ማፍሰስ ትችላላችሁ። ይኸውላችሁ እንዴት እንደሚያምር ቆንጆ ሆኖ አሳው እንደዚህ ሆኖ ወጥቷል። ከላዩ ላይ ደግሞ የታሂኒውን ሶስ ወይም ደግሞ የሰሊጡን ሶስ እናደርጋለን እና ያው ከባድ አይደለም፣ ቀላል ነው። 10-15 ደቂቃ ነው የሚፈጀው እና አስተያየታችሁን ብትሰጡኝ በጣም ነው ደስ የሚለኝ ከተሰራችሁት በኋላ ማለት ነው። ጊዜያችሁን ሰጣችሁኝ አብራችሁን ስለቆያችሁ በጣም ነው የማመሰግነው። በሚቀጥለው ስራ እስከምንገናኝ መልካም መስቀል ይሁንላችሁ።